Nah, jelas sih. Intinya sudah. Eh, wal ini kita diserau kan kalle ya gabba kan. Mungkin apa? Berapa tilik kita mau serau? Kini sih liko ye. Berapa ye cukur kuping masalahnya? Min terfikir. Isun teh na hun wala wala cawat aja ini. በሰላም ነው ግን እንደዚህ ያመሸው? ምን ነው ይሁን? እንደው ቢያነሳና ቢነግረኝ የት እንዳለ እንደው ምን አለበት? Ya Allah, ya Allah, beselam oda bir tutacağım ellesi gün beselam. Ben alle betin de uski ahun bak adı ben bu. Bak ansı da uzi bu tanın yerli uz bulu ben alle besle ben bir arı kalkalım. Aa, Matah! Abdi, ben onu anı uastan ne kanyo beselam ne koyu ogan? Ben aga başka koyu. Ande malas ne malas ne ben onu anı koyu ogan. Ahun ini esalatçın yanki kiyake no. ምን አገባሽ አሁን አንቺ እኔን የምትጠይቂው? እንዴ ስንሳት ሙሉ ነው ስለጠብ ምን አገባሽ? እሺ በቃ ራት ላቅርብ ራስ ልጅ እየጠበኩ ነው። ማን ነው ቢ? እኔ በልቼ ነው መጣ። እንዴ ስጠብቅ እኮ ነበረ። ወይኔ እማን ነው ጠብቀኝ አለ? እኔ በልቼ መጥቻለሁ ቢ ነው አልኩ። እሺ ግን ደህና ነህ አይደል? ምን አገባሽ አንቺ? ቢ በቃ እራት ነው አይደለም ቢ። እሺ እል እኔ የምልሽ የረሳው ነገር አለ። ነገ ጠዋት የሆነ ስራ አለብኝ። ከዛ እኔ የምለብሱ ልብሶቹ አሁን ዛሬ አጥብና ተኩስና አስቀምጥ። እሺ በቃ ጠዋት መጣ ተነስቼ ተኩስ አስቀምጥ። ለምን ጠዋት? ለምን ጠዋት? አሁን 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 አጥብና አሁን ተኩስና እንትና ምንድነው ጠዋት? እሺ ችግር የለውም። እሺ አረጋለሁ። እሺ በቃ እሺ። ወይኔ ሀቢቢ ማን አናዶት ነው ግን ዛሬ እንደዚህ ሆኖ የመጣ? ችግር የለውም። ለማንኛውም ልብሱን ተኩስለታለሁ የሚወጣቱን። እሺ ችግር የለብኝ ለአንተ ብዬ ነው ደግሞ ሙሽራ ነ Yes, alcohol. በዚህ ሰዓት ምን አይነት ሰላት ነው የምትሰግድ? አሁን በኔ ሱና እየሰገድኩኝ ነበር። ረከዓት እንድላ ስማ፣ ምንድነው ነው በሰላም ነው ቆየው? ምንድነው አሮክቶ ነው ትጠብቃለች እንጂ። በቃ 3 ደቂቃ ብቻ ስጠኝ። እኔ አሁን መቀያየር እችላለሁ በ3 ደቂቃ ውስጥ። ኧረ ተይ እባክሽ፣ ከፈለግሽ ቀይር፣ ከፈለግሽም ካልቀየርሽም ምንም ችግር የለም። ውስጤ ሁሉም ይሁን ውስጤ ሁሉም በንዴት ሁሉ ውስጤ ሁሉም ተዘግቷል።
እኔ አንቺን አልፈልግም። ቆይ ምን አደረኩኝ? በቃ ዝም በል በቃ። እስካሁን ለምን ቁጭ ትላለች? ለምን አታኝም እስካሁን? እንዴ አንተ ላይ ተጠብቀው ነበር። ለምን ባትል ዶሎ መቀየር ማን ነው ተጠብቃለ? ለምን ድን ነው እኔ የምትጠብቀው? ወይ ማን ነው ተጠብቃለ? እኔ ለምን ድን ነው እኔ ህፃን ልጅ ነኝ። እኔ አሁን የሰለችኝ እዚህ ቤት ማግባት ነው። ወይ ኦሆ 3 ደቂቃ ብቻ ጠይኝ ያልኩት ልብስ ለመቀየር ምንድን ነው ይሄን ያክል? ምን አይነት ነገር ነው? ለምንድን ነው ግን የማይረዳኝ? ምንም ነገር ባልክ ደስተኛ አይደለም። ኦሆ 3 ደቂቃ ስጠኝ ልብስ ልቀይር አልኩትኝ። ምንድን ነው እሺ የሚሻለው? ወይ ሀቢቢ አላህ ይሄድክ። እሺ ምንድን ነው እሺ ምንድን ነው ማድረግ የምችለው ከዚህ ውጪ? እና ቆየ ዛሬ ቆየ ነው በጣም ይቅርታ። ምን ነው አብሮ የምትጫወተው? አጣን እና ማነው ሰው ለማን አንተ ላይ እየጠበቅኩ ነበር። እኔ ደግሞ የቤት ችግር ስላለብኝ ሁሌም በቃ ወደዚህም ወደዛም አድ ቤቴ ውስጥ ደስተኛ ስላልሆኑ። ምንድነው የእናንተ ችግር? ቤት ውስጥ አልጥም ስህተት የሰራው ቀን ካለ ያገባው ቀን ነው። ትልቅ ስህተት ህይወቴ ውስጥ ስህተት ከሰራው ማለት ነው ያገባው ቀን ነው። ወጣሁን እንቶና ወደ ጫውታችን እንዴ? ይሄ ቢቃል ነው አግብቼ እንደውም ስለ ያገባው ቀን ስለ ያገባው ነው እንደዚህ ያክል ራሱ አመስኩት ነው። ከዚህ በፊት ማንም ሰው ከኔ ጋር አይወዳደርም። ጎበዝ ነበር። አንተ እንታካለ ከፈለገ ወደ ዛሬ ላንተ ብዬ ምንድነው ዛሬ ደስተኛ ትመስላለሽ? አሆ ታዲያ እኔ ዛሬ ላንተ ብዬ ተዘጋጅቼ ምናምን ተበኩ። የሆነ የተቀየረብኝ ነገር የለም? ምንም ነገር አይታየም? የተቀየረብኝ ነገር ምንም ነገር የለም። አንቺ ደስተኛ ልትሆን ትችላለሽ፣ ግን እኔ ደስተኛ አይደለም። አሆ እኔ እኮ ላንተ ብዬ በቃ ተዘጋጅቼ ምናምን ተበኩ። እኔ ደስተኛ አይደለም ነው አልኩት። ዳና ደስተኛ አይደለም ነው አልኩት። እኔ እኮ ዛሬ ትንሽ እንኳን ለምን ተጫውተን ትንሽ አናመሽም? ወይኔ ከፈለክሽ ተጫውታ ብቻ እኮ እኔ ካንተ ጋር ነው የምፈልገው። እኔ ደስተኛ አይደለም ውስጤ ማጫውት አልፈልግም ነው አልኩት። እኮ በቃ ትንሽ ቁጭ ብትን ምን አለበት? ትንሽ ቁጭ ብለን እስኪ አጫውተኝ። ደክሞኛል ተኛለሁ። እኔ እንዴ ምን አይነት ነገር ነው ግን? ቆይ እስኪ ምን እንዳደረግለት ነው የፈለገው? በየትኛውም መንገድ አልተመቸውም። ሁሉም ነገር ደስተኛ አይደለም።
እንዴ ቆይ ግን እኔ ምን ያንሰኛል እኔ ከሴቶች በምን አንሳለሁ በምንም አላንስም እንዴ እንደውም ከማንም በላይ እኔ በራሴ እኔ ቆንጆ ነኝ ምንድነው የሚያንሰኝ ምንም የሚያንሰኝ ነገር የለም እንዴ በየትኛውም መንገድ አልተመቸውም እንደዚህ ያደርጋለሁ አይሆንም እንደዚህ ያደርጋለሁ አይሆንም እሺ እንዴ ነው የፈለገው ምን እንደሆነ ነው የፈለገው ምንም አይነት ደስታ ሊሰጠኝ አልቻለም እንዴ ምን አይነት ነገር ነው እንዴ ደሞ ለሱ የኔ ተዘጋጅቼ መጠበቂ I'm going to go to the hospital. አትል ጎላ ምንድነው ትንሽ ማን አወያይ ግን ቤት ውስጥ አይ ቁጭ በይ ብያለሁ እኔ ቁጭ በይ ታይ ዘሚነ ዋላ ለውና ባለ ብዙ በላ ማርያም አይዋ እንደዛ ይሻላል አ ዛሬ እንደም ብድልም ሲንሳት ልብስ እንደሬሳ እንደዛ ሆነ ታኛሽ እንዴ አንቺ እኮ ነሽ እዚህ ቤት ማግባት እየሰለችኝ ይሄ ነው ማርያም አንቺ በቃ ተነሳክን ቤት እንወስዳለ ወስድሻለሁ አንቺ እኮ ነሽ እዲ ተነሳክን ቤት እንሄዳለን አንቺ እኮ ነሽ በቃ ከእንግዲህ በኋላ አንቺ ጥያሄድም ተነስ በእናትሽ ወይኔ ሞትች ነው እንዴ ወይኔ በና ከእንግዲህ በኋላ አንቺ ጥያሄድም አንዴ ብቻ ተነስ አንዴ ብቻ ከእንግዲህ በኋላ አንቺ ጥያሄድም የትም ቦታ ይወል አንቺ ጥያሄድም በእናትሽ አንዴ አንዴ ብቻ ተነስ ወይኔ
ታስራለ አጣክ ለምጫው እኔ የሰራው ማቼም ያሰጥራለ እኔ ህይወቴ ውስጥ የሰራው ስታ ማቼም ደስተኛ ይሆናል ቢላስ ማቼም ደስተኛ አፍሶ አንደም ደስተኛ የማርስ ነገር አለ ሁሉ ነገር አለ ሰዓቱ ሄዷል መሽቷል ስለዚህ ወደ ቤት እንሄድ ነው ወይኔ ሚስቴ ነፍስሽን ይማር እኔ ነው አንቺ ላይ ግፍ ሰራ ብቻዬ ቀራው ህይወቴ ሁሉም ሰለቸኝ እንዴት ኖራለሁ ወይኔ ህይወቴ ሁሉም ለማሆነብኝ ኡፍ በእጄ ነው ብርሃኔ ነው የጨለምኩት ማብራቴ ነው ያጠፋው በእጄ ነው ወይኔ አንዴ ብቻ ትችላለሽ ወይ ሚስትዬ አንዴ ብቻ ተነስተሽ ካንቺ ጋር ማጫወት ፈልጋለሁ እንደ ባልና ሚስት አንቺ ማንከባከብ ፈልጋለሁ ሚስትዬ አንዴ ብቻ ተነስስቲ እኔ ችግር ውስጥ ነው አለ ጨለማ ውስጥ ነው አለ ማነው ራሱ ሰልችቶኛል እዚህ ሀገር ማጣት ብቻ ነው አሁን ያለ ያማራጭ